በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የስሙ ትርጓሜ ማን እንደ እግዚአብሔር ነው፣ የሰውን ወደ አምላክ የአምላክን ወደ ሰው የሚለው መዝሙር አብረን እንዘምር። የስሙ ትርጓሜ ማን እንደ እግዚአብሔር ነው፣ የሰውን ወደ አምላክ የአምላክን ወደ ሰው እኛን የሚረዳን ዘወትር በምልጃ የመላእክት አለቃ ቅዱስ ሚካኤል ነው። የስሙ ትርጓሜ ማን እንደ እግዚአብሔር ነው፣ የሰውን ወደ አምላክ የአምላክን ወደ ሰው እኛን የሚረዳን ዘወትር በምልጃ የመላእክት አለቃ ቅዱስ ሚካኤል ነው። ከጉድጓድ ተጥለን ፍጹም ከሚያስፈራው ከተራቧን አብስ ዳንኤልን ያዳንክው እኛንም ተራዳን ቸላ ተበለን ሰይጣን በተንኮሉ ወጥመድ ሳይጥለን። የስሙ ትርጓሜ ማን እንደ እግዚአብሔር ነው፣ የሰውን ወደ አምላክ የአምላክን ወደ ሰው እኛን የሚረዳን ዘወትር በምልጃ የመላእክት አለቃ ቅዱስ ሚካኤል ነው። የክፉ ሰው ስራው ክፉ አካል ነውና በቅንነት መንገድ ከቶ አይሄድምና የሞቱን ደብዳቤ ለባራን ሲሰጠው ሚካኤል አጥፍቶ በደስታ ለወጠው። የስሙ ትርጓሜ ማን እንደ እግዚአብሔር ነው፣ የሰውን ወደ አምላክ የአምላክን ወደ ሰው እኛን የሚረዳን ዘወትር በምልጃ የመላእክት አለቃ ቅዱስ ሚካኤል ነው። ገና ብላቴና ሳለሁ አንድ ፍሬ ሰው ሁሉ ሲንቀኝ ምስጋናን ጀምሬ ጸጋዬን አብዝቶ ያበቃኝ ለዚህ ክብር የሚካኤል አምላክ ይመስገን እግዚአብሔር። የስሙ ትርጓሜ ማን እንደ እግዚአብሔር ነው፣ የሰውን ወደ አምላክ አምላክን ወደ ሰው እኛን የሚረዳን ዘወትር በምልጃ የመላእክት አለቃ ቅዱስ ሚካኤል ነው። የክፉ ሰው ስራው ክፉ አሳብ ነውና በቅንነት መንገድ ከቶ አይሄድምና የሞቱን ደብዳቤ ለባራን ሲሰጠው ሚካኤል አጥፍቶ በደስታ ለወጠው። የስሙ ትርጓሜ ማን እንደ እግዚአብሔር ነው፣ የሰውን ወደ አምላክ የአምላክን ወደ ሰው እኛን የሚረዳን ዘወትር በምልጃው የመላእክት አለቃ ቅዱስ ሩፋኤል ነው። ገና ብላቴና ሳለሁ አንድ ፍሬ ሰው ሁሉ ሲንቀኝ ምስጋናን ጀምሬ ጸጋዬን አብዝቶ ያበቃኝ ለዚህ ክብር የሩፋኤል አምላክ ይመስገን እግዚአብሔር። የስሙ ትርጓሜ ማን እንደ እግዚአብሔር ነው፣ የሰውን ወደ አምላክ የአምላክን ወደ ሰው እኛን የሚረዳን ዘወትር በምልጃ የመላእክት አለቃ ቅዱስ ሩፋኤል ነው።